እንኳን ለአዲስ አመት አደረሳችሁ። በአሉ የፍቅር የሰላም የጤና ይሁንልን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ኮሜንት፣ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። መልካም በዓል። ውይ የኔ ውድ ምን ይዤልሽ እንደመጣሁ። የምትወጁን ምግብ ይዤልሽ መጥቻለሁ። ምን ይዘልኝ መጣ? በርገርና ጥብስ። እንግዳው ተኝቷል አይደል? አልተኛም። ለምን ለምን? እኔ ከመምጣቴ በፊት አስተኝ ብዬ ስንት ነው የነገርኩሽ? አሁን እሺ፣ ይሄ እንዴት ነው የምበላው? እጭ እራት በልቷል? አልበላም። አንተ እንጠብቃለሁ ብሎ ተረበ ቁጭ ብሏል። ማን ጠብቀኛለሁ? ማን ጠብቀኛለሁ? ለምን ይጠብቀኛል እንዴ? ፍርፍር ነገር ሰጥሽ ምናምን አትሰጪውም እንዴ? ይሄ ምን ማንቀባረር ነው? አንተ ሳመጣ አልበላም ብሎኝ ነው። ይሄማ መጀመሪያ ምግብ እንዳይመጣ አውቋል። ከኋላ ይማ የሚከታተለኝ ሰላይ ቀጥሯል። ለእኔ ሲጀመር እየመጣው ራሱ ግሬን ክብድ እያለኝ ነበር። እጭ ዘመዴ ዘሜ ተቶቶቶ እንዳትመጣ። ውይ ውይ፣ ጉንፋን እኮ ትንሽ አሞኛል። ዜና አልሰማህም መሰለኝ፣ ኮሮና እየተስፋፋ ነው። 2 ሜትር ርቀት ጠብቁ እየተባለ ነው። ትናንትና እኮ አክፋዬ ነበር። ትናንትና ነው? አዎ። ዛሬ ግን አይደለም። ያው ዛሬ ኮቪድ ተስፋፍቷል ተብሎ ቁጥሩም ጨምሯል ተብሏል። መጠንቀቅ ጀምሩ እየተባለ ነው። ኧረ ተፈርቷል። እኔ ራሱ ሚስቴ ስለሆነችብኝ ነው እንጂ እሷ ትንሽ ጠጋቢ ወደዛ። እንደው አንቺ ራሱ አንተን እየጠበቅኩ እስካሁን ራት አልበላው። ለምን? መብላትም አለብህ። መብላትም አለ። ምን አትበላም እንዴ? እንዴ ሊያምህ እኮ ይችላል። ሽሮን አሙቂለታል። ሽሮ? ውይ ሽሮ እንኳን ልታማርጥ። እንግዳ እኮ አያማርጥም። የቀረበለትን ነው የሚበላ። የምናውቀው ስጋ እኮ ለአንተ ጥሩ አይደለም ብዬ ነው። ጨጓራህን ያማል። ተሽሎኛል፣ ተሽሎኛል በደምብ። አሁን በጣም ደህና ነው፣ ደህና ነው። ድንገት እኮ ነው የሚነሳው ጨጓራ፣ ድንገት ነው የሚነሳው። አንተ ደግሞ ታመከማ እኔ ብሞት ይሻለኛል። ያው እኔ ደግሞ ከምሞት ባትበላ ይሻላል አንተ። እኔ ግን ስጋ በላ ደስ ይለኝ ነበር። እሱ ምንድን ነው ያስከው? ምን ያስኩኝ? ምንም። ምን ያስኩ? እሱ በእጅ አንጠለጠልከው? እሱ በእጅ አንጠለጠልከው? ይታየኛል እኮ ነው። ይታየኝ ይሄንን ነው እንዴ? ይሄማ እኮ ልብስ ገዝቼ እኮ ነው። ግን ምግብ ነው የሚሸጠኝ እንዴ? ይሽተታ ይሽተት ምንድን ነው? አይሽተት ልትለን እንዴ? ጭራሽ ደግሞ እዚህ ቤት ውስጥ ይሽተ ምንድን ነው ግን የሚሸት? አዎ ጥብስ ነው የሚሸት። ጥብስ አእምሮ ሆኖ አእምሮት እኔም አእምሮኛል፣ እኔም ይሸተኛል፣ እኔም አእምሮኛል። ጥብስ በርገርም ይሸተኛል። በርገር ይሄ ሸሚዝ ነው። ሸሚዝ ገዝቼ ነው ለራሴ። ያው የገዛሁት ደግሞ ከበርገር ቤት አጠገብ ነበረ። እሱ ነው ልብሱ ላይ ተጣብቆ በርገር በል። ሽሮ ሳይሸት አይሸተኝም። ሽሮ አይሸትሽም እንዴ? እስቲ እርግጠኛ ሁን። እስቲ አሽትት አሽት። አይ አይሸተኝ። አይ በቃ ልትበላ ስለሆነ ነው ያልሸተተ። ልትበላ ስለሆነ ነው። አሁን ይሸታል። አሁን ስታቁላዩ ይሸት። አሁን ስታቁላላ ይሸታል። ሽሮ አልበላም አልኩኝ እኮ እኔ። ሁሉ ሽሮ ስበላ የሚታየኝ ህልም ሆረር ነው የሚታየ አይደለ? ከረጅም ገደል ጫፍ ስትወድቅ፣ አውሮፕላን ሲገጭ፣ ዳይኖሰር ሲያሯሩጥ፣ አንበሳ ሲያሳድድ አይደለም? እንዴት አወቅ? እኔም ሽሮ ስበላ እንደዛ ነው የሚያደርገኝ። ዶክተር ማታ ማታ እንዳትበላ ብሎኛል። ያው አሁን እኮ እኔ ቁርስና ምሳ ላይ እንጂ ሽሮ አልበላም ማታ። ግን አንተ ግን ልመደው፣ አንተ ልመደው። ገብቶሃል አይደለ? እሱ ይልመደው እኮ ነው ያልኩት። ማለት አይደል? ይልመደው፣ እሱ ይልመደው። እንዴ ሌላ ምን ሊበላ? ሽሮ ባልበላ ግን ደስ ይለኛል። እኛማ ባትበላ ራሱ ጭራሽ ደስ ይለን ነበር። ያው ታውቃለህ፣ በርበሬ ተወዷል፣ ሽሮ ተወዷል፣ ዘይት ተወዷል። ምን ያልተወደደ ነገር አለ? አሁን ምን አለበት የተማረከ እንግዳ ግን ቢኖር ከቤቱ ብርድ ልብሱ ሁሉን ነገር ይዞ መጥቶ ምሳውን ቋጥሮ የሚመጣ እንግዳ። እኔ ግን ግርም የሚለኝ በዚህ ሰዓት እንግድነት ተብሎ ሰው ቤት የሚሄድ ሰው ካለ ነው። አንተም እኮ እንግዳ ነህ። እኔማ ቤተሰብ ነኝ። እውነት ነው። እንግዳማ ብትሆን ኖሮ ላበላል ለከት ይኖረው ነበር። ቤተሰብ ነኝ ብለህ አራቆትከን። ምን አልከኝ? ምንም ምንም። በቃ እራቱን እንትን በይለት። ግን ፍርፍር በቃ ይሁን፣ ፍርፍር ይሁን፣ በቃ ፍርፍር ይሁን። ቆንጆ ፍርፍር ብላ።
አቆየችው መሰለኝ። ወይ ተኛ እንዴ? አይ ተጠብቃለሁ። የት ሄዳለሁ? ተጠብቃለሁ። ተጠብቃለህ? በቃ አይ ይበቃ። እሺ እሺ ብላ ይብላ ይብላ ብላ ይብላ ባይ ወንጂ ብላ ባይ አታሳቂ አታሳቂ ብላ ብላ ባይ ወንጂ ብላ አትበሉ አትበሉ ሄደው ገንዘብ ብላ ብላ ውህ እጄል ታጠበቃ? አይ አራቱ ታጠበው አትታጠበው ጧት ሲርብት አሸተዋል ደናተ ሚጠጣውሃል እንዴ? ያለም እንኳን ለአዲስ አመት አደረሳችሁ። በአሉ የፍቅር የሰላም የጤና ይሁንልን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ኮሜንት ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ መልካም በዓል።